ክርስትና የሚባለው ነገር ንግግር አይደለም ክርስትና አባባል አይደለም ክርስትና ልበወለድ አይደለም ክርስትና ህይወት ነው ክርስትና ክርስቶስ ነው ክርስትና ሩጫ ነው ክርስትና ግብ አለው ክርስትና መደምደሚያ አለው የክርስትናችን መጨረሻ ኢየሱስ ነው አንዳንድ ሰዎች ክርስትና ሲባል ዝም ብሎ መኖር መስላቸዋል ክርስትና ማለት በእያንዳንዱ ቀን የሚደረግ ውጊያ ነው ኤፌሶን ምዕራፍ 6 ላይ የእግዚአብሔር ቃል ይናገራል ውጊያችን ከደምና ከስጋ ጋር አይደለም ርኩሳን መናፍስቶች ጋር አካል ከሌላቸው ጋር ደመና ላይ ከሚውሉት ጋር ከስልጣናት ጋር ከአደገኞች ጋር ከሚዋሹት ጋር ነው የኛ ውጊያ ውጊያው ልምድ አይፈልግም ኃይል ይፈልጋል የዚህ ጦርነትና የዚህ ውጊያ ዋናው መሪ ኢየሱስ ነው ክርስትና ማለት በዚህ ምድር ያለውን ውጊያ አልፈን ከክርስቶስ እጅ ሽልማት ማግኘት ማለት ነው ሽልማቱ ደግሞ የዘላለም ህይወት ነው በክርስትና ዓለም ያለው ውጊያ በሳምንት አንድ ጊዜ በወር አንድ ጊዜ አይደለም ወይም እንደ አፍሪካ ጫውታ በአመት አንድ ጊዜ አይደለም በክርስትና ዓለም 24 ሰዓት ውስጥ በእያንዳንዱ ደቂቃ ትዋጋለህ ሰይጣን ይዋጋል ስጋ ይዋጋል ዓለም ይዋጋል ሰው ይዋጋል በዚህ ሁሉ እየተዋጋህ ነው እህንንም በስፍራ ሁሉ ደግሞ እግዚአብሔር ድል ይሰጠናል ክርስትና መጨረሻውን ሳናውቅ የምንሮጥበት አይደለም ክርስትና አውቀን የምንሮጥበት ነው እኛን ለማሸነፍ ከኛ ጋር አብሮ የሚሮጥ አለ እኛን ለማድከም እኛን ወደኋላ ለማስቀረት ራሱ አንደኛ ሆኖ እኛን ሁለተኛ ለማድረግ የተዘጋጀልንን ደርሰን ሽልማቱን እንዳንቀበል ከኛ ጋር የሚሮጥ ሌላ ወገን እንዳለ ማወቅ አስፈላጊ ነው በክርስትና ዓለም ታርጌት የምናደርገው ክርስቶስን ስናገኝ ከክርስቶስ እጅ የምናገኘው ሽልማት ነው የምንሮጠው ቤት ለመስራት መኪና ለመግዛት ኑሮ ለማሸነፍ አይደለም የክርስትና ሩጫ ከኢየሱስ እጅ ሽልማት ለመቀበል ነው ክርስትና ማለት ክርስቶስ ማለት ነው የክርስትና ህይወት ማለት ደግሞ ሩጫ ማለት ነው የምንሮጠው ግን ለሽልማት ነው ብዙ ሰዎች የክርስትናን ህይወት ካለመረዳታቸው የተነሳ ሩጫ ይጀምሩና መንገድ ላይ ያቋርጣሉ ክርስትና ማለት በምድር ሮጠን በሰማይ የምንሸለምበት ነው ሩጫው በምድር ነው ሽልማቱ በሰማይ ነው ጳውሎስ እንደዚህ ይላል የኋላዬን እየረሳሁ ምን ለመያዝ የፊቴን ለመያዝ ምን ይላለሁ እፈጥናለሁ የሚለው ቃል ደግሞ አዲሱ መደበኛ ትርጉም ቀይሮ እጣጣለሁ ይላል እየወደቅኩ እየተነሳሁ ከፊት ያለውን ሽልማት ለመያዝ ኤካሳ ዲያማንታ ፕሮሱፕራኒያማንታ ክርስትና ማለት አንድ ቀን ዳቦ አጥን ተኝተን በቃ በጌታ ላይ አኩርፈን ከዛሬ ጀምሮ ክርስቲያን አይደለሁም ብለን ከሜዳ የምንወጣበት አይደለም በረሃብ በጥጋብ በለቅሶ በሐዘን በደስታ በነገር ሁሉ ችለን የምናልፍበትና የምናቋርጥበት ሜዳ ነው በመውደቅም ሆነ በመነሳት በረሃብም ሆነ በጥጋብ በብቸኝነትም ሆነ በብዙ ህዝብ መታጀብ ይህንን ሁሉ አልፈን ከክርስቶስ ጋር መገናኘት ማለት ነው ትሮጣለህ ሰኞም ትሮጣለህ ማክሰኞም ትሮጣለህ ሮብም አርብም ቅዳሜም እሁድም ትሮጣለህ ማታም ተኝተም ትሮጣለህ በአእምሮ በፊዚካልም ትሮጣለህ በመንፈስም ትሮጣለህ ክርስትና የገባው ሰው በማግኘትም ይሮጣል በማጣትም ይሮጣል ወድቆ ተነስቶም ይሮጣል ቆሞም ይሮጣል ባዘንም ይሮጣል በደስታም ይሮጣል የክርስትና ሩጫ የሚያስቆሙ ነገሮች አይላፍ ናቸው አንዳንዱ ከፓስተር ጋር ተጣልቶ ያቆማል አንዳንዱ ከነብይ ጋር ተጋጭቶ ያቆማል አንዳንዱ ባንክ ሲሄድ ቡክ ባዶ ሲሆን ያቆማል አንዳንዱ መኪና መንገድ ላይ ሲበላሽ መኪናው ላይ ቁልፉን ጥሎ ክርስትናውንም እዛው ጥሎ ይሄዳል መኪና መንገድ ላይ ሲቆም ክርስትና ይቀጥላል የተጠበቀው ነገር ሳይሳካልህ ሲቀርም ክርስትና ይቀጥላል የተደወለልህ ነገር በተጠበቀው ጊዜ እጅ ውስጥ ባይገባም ክርስትና ይቀጥላል አይተህ የተነሳው ነገር ቢሰወርም ክርስትና ይቀጥላል ክርስትና መንገዱ እንደ መርፌ ቀዳዳ ነው በጣም ያስጨንቃል ሪላክስ ያደረክ የምትሮጥበት መንገድ አይደለም በክርስትና ዓለም ያለህ የምትኖርበት የሰይጣን ዙፋን ያለበት ከተማ ቅርንጫፍ ያለበት አላልኩ ዋናው ኦፊስ ባለበት ምድር ላይ ነው ያለው የሰይጣን መቀመጫ ባለበት ምድር ላይ ሆነ በቃ ሪላክስ ያደረክ ትሮጣለህ ማለት አትችልም ትወድቃለህ እንደገና ትነሳለህ ታዝናለህ ተቀይሮ ደግሞ ትደሰታለህ ብቸኛ ትሆናለህ የሆነ ቀን ደግሞ ብዙ ህዝብ ያጅባል ባዶ ታድራለህ በማግስቱ ትጠግባለህ ታለቅሳለህ ጠዋት ትስቃለህ የክርስትና ሩጫ እንደዚህ ነው እንሮጣለን ከፊታችን ሽልማት አለ እግዚአብሔር እንደዚህ አለ ላንቺ የተዘጋጀውን መቃብር ደፍኛለሁ አለ አሜን ወክሬ ነው መጣው ዛሬ እኔ ነው ብዬ ነው ገና ከቤት ስትነሺ ያንቺ መዝገብ ተከፈተ አሜን አላት የዛሬ 3 ዓመት እንድትሞቺ አዋጅ አውጆብሽ ነበር አልቆ ነበር አዎ ማች ነበር ወይ ዛሬ 3 አመት ዘመዶቼ ናዝሬት ወስደውኝ አኪም ቤት አስገብተውኝ ምንም ራሴን አላቅ ለ18 ቀን ራሴን አላቅም ነበር ዛሬ 3 አመት አይ ዛሬ 3 አመት እሷ ሮማን የምትባል ሴት ናት አዎ እኔ ነኝ አንቺን ተዋክቶ አልፎ ሄዶ ልጅሽን ለመግደል አሰናክሏት አየው እግዚአብሔር ግን ጣልቃ ገባዋል አሜን የሷንም ሞት የቀየርኩት እኔ ነኝ አሜን ዛሬ መጣሁ የልጆቼን ነገር እንድቀየር ነው በቃ የኔንም ትቻለሁ ሩቅ አገር የት ነው ያለችው እንግሊዝ ነች ኦፕሬሽን ሆና ነው የተከላከለችው እንግሊዝ ላይ አዎ ኦፕሬሽን ሆና አዎ ሚሚሊ በላት ሚሚ እናትሽ ሞታለች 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 አዎ እሷ ላይ አልፎ እየመጣ የሚሰራ መንፈስ አየው ከሰበረ ይለኛል አሜን ተሞተች ወደ 18 አመቷ ግን የሆነ መንፈስ አዎ መንፈስ ያመልካሉ ያመልካሉ አዎ መንፈሱ ግን ዛሬ ይሞታል አሜን
እናትሽ አጥናፈል ይበል አክሎዚያ የለቅሶን ቀን ከዛሬ ጀምሮ አክትማሃል አሜን መንግስታ ላይ ታለቅሳለህ ትክክል ነው ጦጣ ታለቅሳለህ እነት ነው አላ ተስፋስ ቆርጧል ትክክል ነው አንደኛ በጤና ይዋጋል ትክክል ነው ሁለተኛ በትዳር ላይ ይዋጋል እነት ነው በጣም ከፍተኛ ሀዘና ያለ እነት ነው ይሄ ሰው አንደኛ በስራ እንዳይባረክ ሁለተኛ ጤናው የተረጋጋ እንዳይሆን ነገሮች ሁሉ እንዲበላሽ ሀዘን ወደ ሀዘን እንዲሻገር እየተከታተለ ከልጅነቱ ጀምሮ የሚዋጋ የእናቱ መንፈስ አያለ እናት ላይ የሚሰራ መንፈስ አያለ ትክክል ነው እነት ነው ይሰበር ወይ ይሰበር እሷ መጣ መልከው መንፈሳል አው መንፈሱ ይሰበር የእግዚአብሔር ሰው አንተ ትክክለኛ ነብይ ነህ ቤተሰብ ሁሉ ተቀበዝባሽ እንዲሆን ያልተረጋጋ እንዲሆን አድርገው እውነት ነው እየሱስንም ከዱባይ ነው የመጣው አንቺ አው ከዱባይ ምን ሆነሽ አንቺ ለሱ እቱ ነሽ ተቀበዝባሽ ሆኗል ስንት አመት ሙሉ ተንከራትቼ ነው ያለሁት ተንከራትሻል አኪያና ይሄንን የሚያደርገው እናታቸው ዘር እየተሸጋገረ መጣ መንፈሱ አንድ አገልጋይ ነበር እናታችን ዘር የሚሰበር ግማን አለ ከርስ አለ ይያልኩኝ አው ተነስተን እዚህ መጣን እስኪ ሀጎስ በል ሀጎስ ሳ እናቴና በጣም ተጨንቀሻ ያለው ዶክተሮች ያሉት አዋጃል አው ኦፕራሲዮን ትሆኛለሽ ሆሎ ብለሽና ጽፎ ሰጥቶኝ ቀጠሮ ምን ትሆኛለሽ ኦፕራሲዮን ለመሆን ደዊና ንገሪኝ ብሎ ሲለኝ አይ እኔ አልደውይ ወደዚህ መጣው ዛሬ አንቺ ቀን ነው አሜን ያለ ምንም ህክምና ሲስተም ጌታ ኢየሱስ ባንቺ ህይወት ላይ ጣልቃ ገባለዋል አሜን ከዚህ በፊት ትመጪ ነበር እዚህ መጥቻ እንደውም አልወድም ነበር ማየት ራስ ምንድነው ሃይማኖትሽ እስላም ማየት አትወጂም አረ ምንም በሲስተም ውስጥ ያንቺ ነገር ይዞ ሊወጣ ያለው ነገር እንዳይወጣ አድርጎ የዛሬ 9 አመት የተቆለፈ ነገር አያል አው የዱባይ ፓስፖርት ሊሰጠኝ ተብሎ መቼ ነው የተባለው 9 አመት ነው ሁሌም ስመላለስ ወይ ያንቺ ጉዳይ አልቀዋል بس ጠብቂ ይሉኛል 9 አመት 9 አመት ነው ሲስተም ላይ ታይዞ ያለውና የዱባይውን ሲስተም አዘዝኩት አሜን እንጸልይ አንተ ድረስ ለማጣሁኝ አባትሽ በህይወት የለም ሞቷል ከመቃብር የሚመጣ መንፈስ ያለው ይሆን የሞት መንፈስ ያለው ይሄ መንፈስ የሚመጣው አባታችሁ ከተቀበረበት የሚመጣ መንፈስ ነው ዛሬ ይሄንን መንፈስ እንገለዋል አሜን አንዳንዴ መኝታ ላይ ተኝተሽ ከእኩለ ሌሊት በኋላ መጥቶ ከእንቅልፍ ብድግ ጋር የሚያስነሳሽ ነገር አለ ሁሌ ለሞት ነው ብዬ ነው ፈራ አባትሽ ቃስም ነው አዎ አይ ከልጆት ጋር ነው የመጡት አዎ እኔ እዚህ ክፍላገር ነው አለሁት ክፍላገር ነው ያሉት አዎ እሳ ከዛ ስትመጣ ነው የመጣሁት ቃስምን ያውቃሉ ባለቤቴ ነው አንቺ ተውሹ ደክሞሽ በቃ ከዚህ በኋላ ያለሽን ጉዳይ እኔ እንደ አዲስ አድሳለሁ እግዚአብሔር አንቺን ደክሞሻል እኔን አልደከመኝም አለ አሜን አባዬ አላት ነገራችሁ በሙሉ እንዲዘጋ በሐዘን እንድትመጪ ስምሽን እንደዚህ ጽፎ ጠቅልሎ ቆፍሮ ጉድጓድ ውስጥ ቀብሮ በየአመቱ በስምሽ መርገም ሲያውጅ አያለው ይሄንን መርገም እግዚአብሔር ሰበርኩታል አሜን አላት እንደዚህ ወደ ታች ያለውን ፓርት በኃይል ይዞሻ አያለው ከወገቤ በታች እግሬን ያመኛል ጉልበቴ ሁሉ አንዳንድ ጊዜ አልራመድም ውስጥ እግሬ ሁሉ ይቃጠላል በየአመቱ ሐምሌ 5 በሚባል ቀን ላይ ይሄዱ አስተገሙበት ቦታ ላይ ስሟን እየጠሩ የሚረግሟት ከዚህ በኋላ ግን መሄድ አይችልም አሜን አይና ለም ልበል አይና ለማው አው አባዬ የሰራሁት ጌታ እግዚአብሔር እንደዚህ አለ ያንቺን ለቅሶ ወደ ሳቅ ቀይሬያለሁ አሜን በብዙ ግራ መጋባት ተከበሽ እዚህ ቤት መተሻል ጊዜ ቤቷ ውስጥ ለቅሶ ያለው ጭንቀት ያለው ይሄ ደግሞ አደገኛ የሆነ ከአያትሽ ጋር ተከትሎ የመጣ መንፈስ ነው እነት ነው አያቴ ያመልኩ ነበር ከዚህ ጀምሮ ያለውን ችግር ታገኛለሽ እነት ነው ሳምንት ሆኖኛል ይሄን ያቃጠለኝ ለሊት እንደውም ተኝቼ ይሄ እጄ እየተንቀጠቀጠ ውስጡን ይበላኛል ሐኪም ቤት መጄ ምንም አልተሻለኝም የዛሬ 4 አመት ሟች ነበርሽ አላት ሊገልሽ ተዘጋጅቶ ከሞት ውስጥ የወጣሽበትን ጊዜ ያያል ያመኝ ነበር 2009 በጣም ያዘንሽበት ግን እነት ነው እሷን ሴት ዘውድቱ ልበል ዘውድቱ ነኝ አታሰቃየው በያዝሻል ማን አንተ እኔ የዳውሮ ዋና አዛዥ ሰጣን ዋና አዛዥ እኔ ዋና ነኝ ዋና ነኝ ዋና ቦክሰኛ ነኝ ማንን ግንባሩ ላይ ነው ምሎ ሰላም እንዳገ እንዳገለግል አው ቀባቱን ጋርዳለው አንከራትቷል በጣም ስራዬ ነው ድግምት ነኝ ታዝዣለው እግሩ ጠልፈንን እናስሮአለን በቃ እኛ በላይ እንሆናለን የበላይ እንሆናለን እንድትመጣ አዛለው ወደ ደፋ
እየፈለኩ ነው የምጫወተው በቃ ከጫት ውጪ ሌላ ነገር አይም መጨረሻ ላይ ምን ልታረጉ ነው እሱ ለማሳበድ ነው ናዝሻል ለገላት ከዚህ በፊት ምን ነው ያበላሽው ህይወቷ ላይ እሱ ነገር አሁንስ ከዚህ በኋላ ለገላት ለገላት ያስጨነቃት ተስፋ ያስቆረጥካት አረብ ሀገር ሄደች ብዙ ነገር ተበላሸባት ትዳሯም ተበላሸባት ጊዜ ስላለቀ በኃይል ሶስት ጊዜ ጮህ Ha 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 ha